ተፈስሑ በእግዚአብሔር ዘረዳን ወየብው ለአምላከ ያዕቆብ ንስው መዝሙረ ዋሁ ከበሮ መዝሙረ ዋዝ ዘምስለ መሰንቆ በወንጌል መራህከን ወበነቢያት ናዘዝከን ዘለሊከ አቅረብከ ስብሐት ለከ ዘማቴዎስ ነአምናበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱሰ ዘበአማን እልወ ስላሴ ሆሙ ናምን ዘማርቆስ እሉ ኪሩቤል ወሱራፌል ያርጉ ሎቱ ስባተ እንዘ ይብሉ ቅዱስ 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 አንተ እግዚአብሔር ወወልድ ወመንፈስ ቅዱስ ዘሉቃስ መኑ ይመስለከ እምናማልክት እግዚኦ አንተ ውእቱ ዘትገብር መንክረ አራይኮሙ ለዝከ አይለከ ወአዳንኮሙ ለዝከ በመዝራእትከ ሆርከ ውስተ ሲኦል ወአረገጽየዋ እምየ ወጸጐከነ ምረ ዳግመ ግዛነ እስመ መጻእከ ወአዳንከነ በእንተ ዝንቱ ንሴብሃከ ወንጸር ሀቤከ እንዘንብል ቡሩክ አንተ እግዚኦ ኢየሱስ ክርስቶስ እስመ መጻእከ ወአዳንከነ ዘዮሐንስ ቀዳሚሁ ቃል ውእቱ ቃል
ኮነ ወአደረ ላዕሌነ ወርእነ ስማቲሁ ድርብ ወርእነ ስማቲሁ ከመ ስብሐተ አሐዱ ወአርድእ ለአቡ ቃለ አብያው ወቃል ማርያዊ ቃለ እግዚአብሔር ተንስ ወስጋውኒ ኢማሰነ